ደዌ ምንድነው ነው ሰውነትን ማጥሪያ ስጋን ማድከሚያ አቅማችን ሁሉ እየደከመ ሲሄድ ሞትን ማሳሰቢያ ስለዚህ ትፈርሳለ ተበሰበላ ትታመማለ እያለ እግዚአብሔር የሚያሳስብ ቃጭል ደወል መንገሪያ ነው ማለት ነው ደዌው ሐምል የስምንት ቀን ስንክሳራንባቸዋል አባ ሚሳኤል የተባለ አባት ለሰላሳ አንድ ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የነረ መላ ገዳም ዘመኑን ሰባ ዓመት የኖረ አንድ ዓመት ሲኖር አስራ አምስት ዓመት ጠያቂ አጥቶ ወድቆ ተቀጥቅጦ ኖረ አባኪሮስ ገዳማውያንን እየጎበኘ ሲሄድ እያየ ሲሄድ ከወደቀበት ዋሻ ደረሰ አዱት ራሰ ውሃዱት ርጋጸ ቅዱስ ሚካኤል ከራስጌ፣ ቅዱስ ገብርኤል ከግርጌ ቅዱስ ሩፋኤል በቀኝ ሰዳካኤል በግራ ሁነው አጅበውት አገኘ እሱ ግን አላየ ምን እያረጋችሁ ነው የዚህን ሰውነት እየጠበቅን አባኪሮስ ምን ያህል ነው ከታመም ነገረው እንዲያው ባክ ተስፋ እንዳትቆርጥ አይደለም ምን አለው በኃጢያት እኮ ነው እንዲሆኑ ማለት አድነኝ ብሎ አልጠየቀም በኃጢያት ነው እንዲህ የሆኑ በደዌ የታያሱ በኋላ የሚገርመው ዜና በው አንድ ታሪክ አለ በሱ ላይ ኋላ ወደ እግዚአብሔር ጸልዮ ነብሱን ከስጋው ለመለየት ውጪ ሲላት ነብስ አልወጣም አለች ለምን አላት ከዚህ የተሻለ ማደሪያ የት ይገኛል በደዌ የጠራ ክፉ ማያስብ ማደሪያ ይሄ ይበቃኛል እዚሁ ልኑር አለችው ኋላይ ባቤ ዳዊትን የዳዊትን ዝማሬ ሲያሰማት ሳታውቅ ተመስጣ ሄደች በተመስጦ ያለው ይሄ ነው ያለው ይሄ ነው እንዲው በሆን ብዙ ታሪኮች አሉ እኛ ኩሚስ ታሪኮች አሉ የሌሎችም ቅዱሳን ከሰባ አመት ደዌ በኋላ እግዚአብሔር ተገልጾ ይበቃሃል ብሎ ፈውሶት 14 ቀን ጸልዮ እንደገና ደዌውን አስመልሷል አንድ አባት ምነው ነው ምን ብጠላይ ነው ያዳንኸኝ አለ ደከመህ ይበቃ ብዬ እንዴ ይሄ ደዌ እኮ ነው ልጓሜን ወስደ ፍቅርህን በምን አውቀዋለኋል ሲጀመር ክርስቶስ ህማምን ሞትን ቀምሶ እንዳሳየን ሰማይታት በስለቱ መነኮሳት በደዌው በደውየው ሰባለም በዚያ ተሳትፎ ይኖር ክርስቶስን በህማም ምን ግብር እንጂ ይሄ ያለም ደዌ ህማም መከራ የግዴታ ነው እንዴ እኛ ጭንቀታችን መዳን ላይ ነው ንሳ መግባት መቁረብ መንፈሳዊ ጣይሙን ማየት በተጋድሏ ውስጥ መከራ እየተቀበን ያኛውን አለም አልፈን መመልከት ነው እውነት እውነት ከቅዱሳን እንዳልኋችሁ ህማም የሌለው ደዌ የሌለው ጤነኛ የሆነ አሞት ማያቅ ያልተቀጠቀጠ የሚነግረኛ አለ